እዚህ የምንሰራው ሁሉ ነገር ነው። ዘመናዊ አልባሳት እና ባህላዊ አልባሳት አሉ፣ ቆዳዎች አሉ፣ እስካርፎችም አሉ፣ የወንድም የሴትም አልባሳት አለ። በአጠቃላይ የምናቀርበው ኦኬዥናልም ነው። ኦኬዥናልም ባልሆነ ጊዜ ደግሞ የሚመረቱ ምርቶች አሉ፣ እነሱንም እናመርታለን። ማርሳለም ሁሴን ትባላለች። ዲዛይነር ናት። የተለያዩ ባህላዊና ዘመናዊ አልባሳትን እየሰራች ለገበያ ታቀርባለች። እንዲህ ራሷን ችላ ለስራ ከመሰማራቷ በፊት ሰው ጋር ተቀጥራ በዲዛይነርነት ትሰራ ነበር። በቅጥር ሳለች ራሷን አሻሽላ ነው የራሷን ስራ ጀምራ ሌሎችን ቀጥራ ማሰራት የጀመረችው። በፊት የምንሰራ የነበረው ዲዛይነር ጋር ነው። ዲዛይነሯ ጋር እየሰራን የበፊት የራሳችንን ስራ ነበር ተቀጥረን የምንሰራ የነበረው። እሱን እየሰራን ነው ሙያ ማካበትንና በእንደዛ አይነት ሁኔታ ከዲዛይነሯ ጋር ለብዙ ጊዜ ሰራን። 1-4 ዓመት ሰራን። እዛ ባገኘነው ሙቀት ደግሞ ግዴታ ያው ራሳችንም ደግሞ ሰው ከሰራ መቀየር ስላለበት ራሳችን ጀመርን። ለራሳችን እየሰራን እያለ ያው ኮቪድ መጣ። ኮቪድ ሲመጣ ግዴታ ያው የምንሰራው ነገሮች ተዳክመው ስለነበሩ እነዛን ነገሮች ደግሞ ወደ ማክስ ፈናልን እና በእንደዛ አይነት ሁኔታ እያለን ነው ማምረቻ አግኝተን ገብተን እየሰራን ያለ ነው ማለት ነው። ደግሞ ሌላ ሰው ላስተዋውቃችሁ። አባተ ግርማ ይባላል። እነዚህ ውብ የእጅ ስራዎች በላብና በድካሙ ያገኛቸው የጥበቡ ውጤቶች ናቸው። እነዚህን ስራዎች በግሉ ለመስራት ከመጀመሩ በፊት በመንግስት ቢሮ ውስጥ ነበር ተቀጥሮ የሚሰራው። በቃኝ፣ ድንቅ ጥበብና አቅም አለኝ፣ በሱ ልስራ ብሎ የቅጥር ስራውን እስኪለቅ ድረስ ኑሮው የሚያወላደው አልነበረም። አርባ ምንጭ ዩኒቨርሲቲ ነው የተማረኩት፣ በአካውንቲንግ ማለት ነው። ለ1 ዓመት ከ9 ወር መንግስት ቤት ሰርቻለሁ አካውንታንት ሆኜ። ሳየው አያዋጣም፣ መድከም ነው የሚከፈለውና የምትኖረው ኑሮ አይገናኝም። ስለዚህ ከዚህ በላይ መስራት እችላለሁ፣ ለምን እዚህ ታጥሬ እቀራለሁ በሚል ለቅቄ ወጣው ማለት ነው። 2003 ሐምሌ አካባቢ ወጣው። የተለያዩ ቦታ በግልም ተቀጥሬ የተለያዩ ሞከርኩኝ እያልኩ ብዙ ከሰራው በኋላ ወደ ፈርኒቸሩ ወደ እንጨት መሰንጠቁ ከአንድ ጓደኛዬ ጋር ተቀጥሬ የተወሰነ ሰራው። ስራውን አየሁት። ከስተመርም ሰው ዱቤ የሚሰጡበትን ስራው ምን ይመስላል የሚለውን ከማን ጋር ነው የሚሰራው የሚለውን በደንብ ካየው በኋላ 5-6-7-8 ዓመት አካባቢ በግል የተለያዩ ቦታው ሰራው። እዛ 2010 ላይ ይህን ስራ በግል ጀመርኩ። ተደራጅቼ ለመጀመር ሞከርኩኝ ማለት ነው። ስሞክር ብዙ ፈተና አለ። ካፒታል የለም፣ የመስሪያ ካፒታል የለም፣ ቦታ የለም፣ ማሽኖች ያስፈልጋሉ። እነኚህ በቃ ብዙ ፈተና ነበር። እዛ ከቤተሰብም ከጓደኞችም አስቸግረን የተወሰነ ብር መነሻ አግኝተን ተከራይተን ጀመርን ስራው ማለት ነው። ተከራይተን ጀመርን። በጣም ከባድ ነው። እዛ ከተማ መስተዳደሩ ያለውን ነገር አየና ምንድነው ችግር ብለው ጠየቁኝ። እኔ መስሪያ ቦታ ነው የምፈልገው፣ እዚህ ይህን ታህል ብር ነው በወር የምከፍለው፣ ስለዚህ መስሪያ ቢያገኝ ከዚህ በላይ መስራት እችላለሁ የሚል ጥያቄ ያቀረብኩላቸው ከተማ መስተዳደሩ ከንቲባው፣ ምክትል ከንቲባው፣ የስራ እድል ፈጠራ ኃላፊዎች መጥተው አዩ፣ ስራውን አዩ። ከዛ መጥተው ይህን ቦታ ሰጡን ማለት ነው። አንድ ሼድ ሰጡን፣ አዩ ስራው ሰፊ ስለሆነ ያንን ጨምረው ሰጡን። በሰፊው እያመረትን ነው አሁን። ባህልና ቱሪዝም ነው እንትን ያለን። ከባህልና ቱሪዝም በኋላ ደግሞ ያው ግዴታ ያለውን ነገር ማጠናከር ስላለብን ሙያው በትምህርትም የተደገፈ መሆን ስላለበት የኛው ያው በልምድም ስለሆነ በትምህርት መደገፍ ስላለበት ቴክኒክና ሙያዎች እንትን አሉን። ቴክኒክና ሙያ እዛ ተምረን ሰልጥነን ያለውን ሰርተፍኬት እንትን አልን። ያዩትን ነገር አመኑበት። ካመኑበት በኋላ ያው ይህን ሼድ ሰጡንና እንትን አሉን፣ አደራጁን። ኢንተርፕራይዝ ቢሮ የአደራጅ እንትን አለ። ስራችሁን አዩ፣ የስልጠናውን የቴክኒክና ሙያን አዩ፣ ውጤታማ ትሆናላችሁ ብለው ያው ይህን ነገር እንትን አደረጉልን። ሁለቱን ታታሪ ስራ ፈጣሪዎች ያገኘናቸው በገላን ከተማ ውስጥ ነው። በከተማ ውስጥ በርካታ ኢንተርፕራይዞችና ስራ በጀመሩ በአጭር ጊዜ ውስጥ እየተለወጡ በስራቸውም ሌሎችን እየቀጠሩ የስራ እድል እየፈጠሩ ይገኛሉ። የስራና ክህሎት ሚኒስቴር መስሪያ ቤት ከተቋቋመና ስራ ከጀመረ በኋላ የተጠናከረ የመጣው በየቀበሌው የተዋቀረው የአንድ ማዕከል አገልግሎት ደግሞ ለዚህ አስተዋጽኦ ብዙ ነው። በአንድ ማዕከል አገልግሎት የምሰጠው ከስራ አጥ ከመመዝገብ እስከ ማደራጀት ከመደራጀት ደግሞ ወደ ስራ ማስገበር ድረስ እንሰራለን። መጀመሪያ ላይ ግን ስራ አጥ እንመዘግባለን ማለት ነው። ስራ አጥ በየዞኑ ላይ ካቢኔዎች ጋር ሆነን
ከኛ ሰራተኞች ጋርም አንድ ላይ ሆነን ከከተማም የተቃቀን የከተማ አስተዳደሩም ጋር ከኛ ቢሮ ተመደቡ ሰዎች አንድ ላይ ሆነን ከዞን አላፊዎች ጋር በየዞኑ ተከፋፍለን ለአምስትም ለስድስትም ቡድን ሆነን ተከፋፍለን ስራጦችን በየቤቱ ይሄድ እንመዘግባቸዋለን ማለት ነው። ከመዘገብን በኋላ በየሶስት ቀኑ ደግሞ የዚህ ቀበሌ ሊቀመንበሩ አንድ ላይ ሰብስቦ ምን ላይ ደረሳችሁ፣ ምን ችግር አጋጠማችሁ የሚለውን ነገር ችግሩን እየለየን ይሄ ምዝገባው ካለቀ በኋላ ቀጥታ ደግሞ ወደ መለየቱ ነው የምንሄደው። እንዴት ነው የምንለየው? የሰዓት የተመዘገቡትን ሁሉንም እንጠራቸውና በየዞናችን የተመደቡ ሰዎች አሉ፣ የቀበሌ ካቢኔም አለ፣ ስማቸውን እየጠራን በህዝቡ ፊት ለፊት ህዝቡ እከሌ ስሙን ስንጠራ እከሌ ስራ አለው የለውም፣ እዚህ አካባቢ ነዋሪ ነው፣ አዎ ነዋሪ ነው ካለ ካመነበት እናሳልፈን፣ አይ እዚህ አይኖርም አሁን ነው የመጣ ምል ከሆነ ግን ስራ አለው እሱ ሌላ ስራ አለው ካለ ያንሰው እናሳልፍም ማለት ነው። ለዛ ነው በህዝቡ እንችን ነው በህዝብ ትችት ነው ያንን ህዝብ እናሳልፈው ማለት ነው። ስራጦች የምንለየው መጀመሪያ ስንጀምር እዚሁ በተደራጁት የተደራጁ ልጆች ነበሩ። ከነሱ ስር ቀን ሰራተኛ ሆነን ስንሰራ ነበር። ከዛ በኋላ ደግሞ የቀበሌው የአደራጅ ድርጅት እኛን አደራጁ። ስንጀምር 200 ሺህ ብር ነበረ። አሁን ያለነው ደግሞ ወደ 1 ሚሊዮን ምናምን ደርሰናል። አንድ ማዕከል መጀመሪያ ስርዓቱ እንመለምላለ እኛ በደንብ በህዝብ ነው እኛ ምንመለምለው። የእኛ ቢሮ ብቻ አይደለም ማህበራዊ ዋስትናም ስርዓት መሆኑ ቼክ ያደርጋል። ሴቶችና ህጻናት ይመለከታል። ሲንቄ ባንክ ይመለከታል። የስራ እድል ፈጠራ ጠቅላላ ስርዓት ከስራ ውስጥ ማስገባቱ በፊት ምን ላይ ነው ስራ እድል የምንፈጥረው ብለን በኮሚቴ እኛ ቁጭ ብለን የገለን ከተማ ምን ላይ ነው እኛ የምንደራጀው፣ ምንድን ነው የፖቴንሻሉ የስራ እድል ፈጠራ ምን ላይ ነው ስራ ውስጥ የምናስገባ ብለን ከተነጋገርን በኋላ የአንድ ማዕከል እዛ ላይ ነው የሚያልቁ። እነሱ አንድ ማዕከል አገልግሎት አለን። እኛም እዚህ እኛ ሰራተኞች እዛ ታችም ወርዶ ድጋፍ ይሰጣሉ። እዛ ብቻ አይደለም፣ የሚመለከት ሴክተሮችም ወደ ታች ሄዶ ድጋፍ ያደርጋሉ። በትኩረት ነው እኛ ወደዛ የምናደርገው። አንድ ማዕከል ላይ ብዙ ሁሉም ስራ እዛ አልቆ ወደ እኛ ይመጣል። ከዛ በኋላ ወደ ስራ እናስገባለን። ስራ አጦች የተመዘገቡትን ግንዛቤ አንድ ቦታ ጠርተን በዚህ መደራጀት አለ። ለምሳሌ ማኒፋክቸሪንግ ዘንድሮ ይሄን ያህል እቅድ አውጥተናል፣ አገልግሎት ላይ ይሄን ያህል እቅድ አውጥተናል፣ እርሻ ልማት ላይ ይሄን ያህል እቅድ አውጥተናል፣ በንግድ ላይ ይሄን ያህል፣ በኮንስትራክሽን ይሄን ያህል፣ እዚህ ላይ መደራጀት የሚችሉ ሰዎች እንደዚህ ብለን ይሄን ሁላ እናስተምራቸዋና ህብረት ስራ የሚባል የመደራጀት አይነት ሶስት አይነት አለ። አንደኛው የግል ማህበር የሚባል አለ። እሱንም ደግሞ የግል ማህበር ምን እንደሆነ ለስራ አጦቹ እንደምንም ሁሉንም ስራ አጦች ግንዛቤ እንዲያገኙ ይሄ ህብረት ስራ ማለት ይሄ ማለት ነው፣ ሽርክና ማለት ይሄ ነው፣ የግል ማህበር ይሄ ነው ማለት ብለን እናስረዳቸዋለን። ከዛም በኋላ ይሄ የተደራጁት የስራ አጦችን የመዘገብናቸውን የለየናቸው ስራ አጦች ነው ብለን የያዝነውን ወደ ኮምፒውተር እንገለብጥና ከዛን ቀበሌ ጋር ርክክብ እንደራረጋለን። ቀበሌ ይሄን ያህል ሴት፣ ይሄን ያህል ወንድ፣ አጠቃላይ ይሄን ያህል 3000 ሊሆን ይችላል፣ ይሄን ያህል ስራ ለዊርቱ ለአንድ ማዕከል አስተላልፈን ተፈራርመን ርክክብ እንደራረጋለን ማለት ነው። ከዛ ርክክብ ከደረገን በኋላ ወደ ማደራጀቱ እንገባለን ማለት ነው። ስናደራጅ አንደኛ ላይ ቁጥር ላይ ስም ስያሜ እንጽፋለን። ሽርክና ከሆነ እከሌ ይሄን ለጓደኞቹ የንግድ ሱቅ ላይ ተደራጅተዋል፣ እከሌና እከሌ የምግብ ስራ ላይ ተደራጅተዋል ብለን ስም ስያሜ እንልካለን ማለት ነው። የፈለጉበት ስራ ላይ ሲደራጁ ከዛን ከሱ ከጨረሱ በኋላ ስልጠና ይገባሉ። ስልጠናው ሲገቡ ልክ ኮሌጅ አለ። ኮሌጁ በዚህ ላይ ይሄናል ብሎ ለሶስት ሰዓትም ሆነ ለአንድ ቀንም ሆነ እንደ የስራው ክብደት ይለያያል። ማኒፋክቸሪንግ ከሆነ ሁለት ቀን ሶስት ቀን ሳምንትም ሊቆይ ይችላል። ይሄ ምግብ ላይ ነው ሱቅ ከሆነ ደግሞ
አይቆዩም። ወዲያውኑ የቁና ሰርክ ፍቅ ይሰጣሉ፣ ይዞ ይመጣሉ። እሱም ካመጡ በኋላ የብድርና ቁጠባ አካውንት ይከፍታሉ ማለት ነው። እንደገና ደግሞ በዛው ማተም ይከፍታሉ። ከዛን እሱም ከጨረሱ በኋላ የፍትህ ቢሮ ሰነድ አለ፣ እሱ ፎርም ሞልተን ሁሉም አባል አምስቱ ነው ከተደራጁ አምስቱም መጥቶ እዚህ ጋር ፎርሙን ሞልቶ ጠቅላይ አንድ ላይ ሄዶ እዛ ፊት ቢሮ አስፈርሞት መልሶ ይመጣሉ። እሱን ከአስፈርሙ በኋላ ህጋዊ የሰውነት አካል ይባለ እሱ ይሰጣቸዋል። እሱን ከጨረሱ በኋላ ቲን ነንበር ያወጣሉ። ቲን ነንበሩን ከጨረሱ በኋላ ደግሞ የንግድ ፈቃድ ይሰጣቸዋል። ነው ገላን ከተማ ስራ ፈጠራ ድርጅት ማለት ነው ቢሮ በጣም ነው ይረዳል። ከዚህም ደግሞ ከቀበሌ ያለውም ስራ ፈጣሪ እንትኖች በጣም ረድተውናል። በዛ ምንም እንትን የለንም ማለት እነሱ ናቸው እዚህ ጋር እንድንደርስ ይረዱን። እዚህ ቀን ሰራተኛ ሆነን መስራታችንን አይቶ ነው። ከዛ በኋላ እኛ እነሱ ከለቀቁ በኋላ ደግሞ ወደ መከራየቱ ገባን። መሬቱን እንዴት የመንግስትን መሬት እንዴት ትከራያላችሁ በሚለው ነው እኛም መጥቶ ከመከራየት በራሳችን ተደራጅተን እንድንሰራ ያደረገ። እዛም ወደ ገላን ከተማም ስናልፍ ደግሞ እንደዛው ነው የተረዳ ነው። ወጣቶቹ ስራ አጥነታቸው ተረጋግጦ ከተመዘገቡ በኋላ የስራ ፍላጎታቸውና የስራ አዝማሚያቸው ታይቶ ተመልምለው በቀጥታ ወደ ስራ አይሰማሩም። ይልቁንም ከተማ አስተዳደሩ ከገላን ቴክኒክና ሙያ ጋር በመተባበር ስልጠና እንዲያገኙ ያደርጋቸዋል። ሙያ ድጋፍ ከማድረግ አንጻር ይሄ ኮሌጅ የተቋቋመው የማህበረሰብ አገልግሎት ከማስጣት አንጻር ተነስቶ ኮሌጁ የሚሰጣቸው አገልግሎቶች አንደኛ አጫጭር ስልጠናና የኢንዱስትሪ ኤክስቴንሽን አገልግሎት ድጋፍ ነው ለተደራጁ ወጣቶችና የባለሙያዎች የምንሰጠው ማለት ነው። ይሄ በዚህ አኳያ አጫጭር ስልጠና በመስጣት ሙያ ባለቤት ከማድረግ አንጻር ብዙ ወጣቶችን አሰልጥነናል። ጥቃቅንና አነስተኛዎቹ የተደራጁትና የማምረቻና አገልግሎት ያገኙት የአራቱ ፓኬጅ ላይ ድጋፍ እያደረግን እንገኛለን። በተለይ ስራ አጥነትን እንትን ከማለት ጀምሮ እኛ ከተማ ያሉት ወጣቶች አደራጅተን ወደ ስራ ከማስገባት በጣም ሰፋፊ ስራዎች ተሰርተዋል። ይህ ብቻ ሳይሆን መጀመሪያ እቅዳችንንም ስናይ እንደ ገላን ከተማ ምን ያህል ወጣት ነው ያለን የሚለውን ነገር ለመለየት ሞክረናል። ያንን ለይተን ደግሞ እነዚህ ወጣቶች የት ነው የሚገኙት የሚለውን በየቀበሌው እንዲመለመሉና በህዝብም ጭምር ተተችተው እዛ ውስጥ እንዲያልፉ ተደርጓል ማለት ነው። ከዛ በኋላ እነዚህ ወጣቶች ምን ምን ስራ ውስጥ ነው የምናስገባው የሚለውን ይሁን ያለንን አጋጣሚዎች እንደ ከተማችን ምን ምን አለን፣ ምን ምን የስራ መስክ ላይ ማሰማራት እንችላለን የሚለውን ነገር ለይተን እሱን ከሚመለከታቸው ሴክተር መስሪያ ቤቶች ጋር በቅንጅት በመስራት ማለት ነው። የመለየቱ ስራ ካለቀ በኋላ ደግሞ እንዴት እናደራጃቸው፣ ምን ላይ እናደራጅ የሚለውን ነገር ለየን። ከተደራጁ በኋላ ደግሞ ወደ ስራ ከመግባታቸው በፊት በተለይም ከቴክኒክና ሙያ ጋር በጣም በቅርበትና በቅንጅት የጥቃቅንና አነስተኛ ቢሮና የቴክኒክና ሙያ ጽህፈት ቤት አንድ ላይ በመሆን ይህንን በምንድን ነው በቅንጅት ሲሰራ ነበር ማለት ነው። የትኛውም በማህበር የተደራጀ የኛ ወጣት ቴክኒክና ሙያ ሄዶ ያንን ስልጠና ሳይወስድና ሰርቲፋይ ሳይሆን ወደ ስራ አይገባም። አንድ ሙያዊ እገዛ ይደረግላቸዋል። ሁለት ስራው ወደውትና በተነሳሽነት እንዲሰሩም ጭምር አነስተኛ ስልጠናዎችን ይወስዳሉ። ያንን ስልጠና ከወሰዱ በኋላ እንዴት ውጤታማ እንሆናለን የሚለውን ነገር በማየት ወደ ስራ የገቡበት ሁኔታ ነው ያለው። በልምድ የመጣ ሙያቸውንና ጉልበታቸውን እያወጡ የዕለት እንጀራቸውን ይከስቡ የነበሩትን እነ ታሪኩ ፍቃዱ ዛሬ የራሳቸውን ድርጅት ከፍተው ብሎኬት እንዲያመርቱ የከተማ አስተዳደሩና ቴክኒክና ሙያው ቅንጅት የአንበሳውን ድርሻ ይወስዳል። መጀመሪያ ከዚህ ለመደራጀት ስናቅድ ገላን ቴክኒክና ሙያን የተላክ ነው። እሱም ደግሞ ያቅሙን እኛ የፈለግነውን በፈለጋችሁበት ሰዓት ኑና ጠይቁን እያለን ስልጠና ሰጥቶናል። ከዛ በኋላ እነዛም በመሬትም ይሁን እኛም በሚያስቸግረን መጥቶ እየጠየቁን በስርዓት ነው የተደራጀ ነው። ቴክኒክና ሙያ አሰልጥኖ ለዚህ ካበቃም በኋላ ደግሞ በሚቸግራችሁ ሰዓት ይህን የቸገረን ብላችሁ ጠይቁም ብለው ደግሞ እንትን ብለውናል። እነሱም መቶ ቼክ ያደርጉናል። እኛም ደግሞ በቸገረን ሰዓት ሂደን እንጠይቃለን። በአንድ ማዕከል አገልግሎት ተጣርተው ስራ እድል ፈጠራ የሚፈጠርላቸው ስራ አጥ መሆናቸውን ተለይቶ ስራ ፈላጊ ዜጎች መሆኑን ተለይቶ ከዛ በኋላ ወደ እኛ ይመጣሉ። ወደ እኛ ሲመጡ አጫጭር ስልጠና ነው የምንሰጣቸው። አጫጭር ስልጠና ከሰጠና በብሎኬት ማምረቻ አሁን የነበሩ ልጆች መጀመሪያ አጫጭር ስልጠና እንሰጣለን። ኮንስትራክሽን ዲፓርትመንት ይዘ ያለ ይሰለጥናሉ። ከሰለጠኑ በኋላ በዚህ ስልጠና ብቻ እናበቃቸው። በሚሰሩበት ቦታ ላይ ይሄር የሙያ ድጋፍ ወይም ቴክኒካል ስኪል እንሞላላቸዋለን። አሰልጣኞቻችን አሉ፣ ሄዱና ድጋፍ ያደርጋሉ። በቴክኒካል ስኪል፣ በቴክኖሎጂ፣ በካይዝን፣ በኢንተርፕሪነርሺፕ ላይ ገባን እንዴት ያፈላልጋሉ፣ የገባ ትስስር እንዴት ይፈጠርላቸዋል፣ ገባን ከምን ጋር ያገናኛሉ የሚል ይህን እናደርጋለን ማለት ነው። ይህን የምናደርገው ከአንድ ማዕከል አገልግሎት ተነስቶ እስከ ኢንተርፕራይዝ ጥቃቅንና ኢንተርፕራይዝ ቢሮና የሙያ ቢሮ አለ።
ይሄን ስናረግ ደግሞ በጋራ ተስማምተን በጋራ ተቀናጅተን እነዚህ ሰዎች እንደግፋቸዋለን ማለት ነው። ስራ ውስጥ አስገብተናል የምንለው ሁሉ ቴክኒክ እና ሙያ ገብቶ ከስልጠና ከወሰዱ በኋላ ነው እኛ የምናጠራቸው። እዛ ብቻ አይደለም፣ ፍትህ ቢሮ ሄዳሉ። አንድ ስራ አጥ ስልጠና ካልወሰደ መደራጀት አይቻልም። እኛ አሁን 3 ዓመት በተከታታይ በጣም ጥሩ ስራ ነው የሰራን። ኮሌጁ ደግሞ ብዙ ስልጠና ሰጥቷል። እዚህ ብቻ አይደለም እኛ ኮሌጅ እንደ ሀገርም ጥሩ ስራ ከመስራቱ ተሸላሚ ነው ኮሌጁ። ማንም ሰው ስልጠና ካልገባ ፕሮጀክቱ አሁን ፕሮጀክቱ ጠቅላላ ሼድ ቢሮ እኛ ፕሮጀክት ከአንድ 513 ሚሊዮን በላይ ነው የሰራን እኛ። ይሄ ሁሉ እኛ ስራ አጥ ነው የሰራ ስልጠና ኮሌጅ ወስዶ በሶስት ወር ውስጥ ነው የጨረሰው ይሄ ከተማ ፕሮጀክት። የእነ ማርሳለምን የስራ ቦታ በጎበኘንበት ጊዜ ቤቱ ይይዛል ተብሎ ከታሰበው በላይ ይዞ እያንዳንዱ ነገር በስርዓት ተቀምጦ አገኘን። የገላን ቴክኒክና ሙያ ኮሌጅ ለኢንተርፕራይዞች የሚሰጠው ድጋፍ ይህንን አይነቱን ስርዓት እንዳመጣም ሰማን። ካይዘንን በተመለከተ ተረፈ ምርቶችን እንዴት ማስወገድ እንደምንችል ያለውን ደግሞ እንዴት አድርገን ፕሮሰስ አድርገን ደግሞ ወደ ምርት መቀየር እንደምንችል፣ ድሮ የተቆረጠ ነገር ተመልሶ ለሌላ ጉዳይ አይውልም፣ ይጣላል፣ ወደ ጋርቤጅ ነው የሚሄደው። ያ ነገር መቅረት አለበት፣ ካይዘንን በተመለከተ ማለት ነው። በእርግጥ ያው በስፌት በኩልና በዲዛይኒንግ ዙሪያ ድሮም ትንሽ ልምድ ነበረን። እዛችሁ ላይ ደግሞ ቴክኒካሊ መጨመር ያለባቸውን ነገሮች የጨመሩልን ነገሮች አሉ። ስፔሻሊ ግን በካይዘን ዙሪያ ያለውን አቀማመጥ፣ የምርት አጠቃቀማችን፣ ፕሮሰስ እንዴት ማድረግ እንደምንችል፣ እንዴት በቁጠባ መጠቀም እንደምንችል እያንዳንዱን ነገር በእነሱ በኩል ነው ድጋፍ ያገኘ ነው። የከተማ መስተዳደሩ ከቴክኒክና ሙያ ጋር ያለን ቁርኝነት በጣም ቆንጆ ነው። አዲስ ቴክኖሎጂ ሲመጣ እኛንም አባላቱንም ሰራተኞችንም መጥተው እዚህም ያሰለጥናሉ። የተለየ ነገር ሲመጣ እዛ ድረስ ሄደን ስልጠና እንወስዳለን። አሁን አባላቶቹ 5ቱም ስልጠና ወስደዋል፣ በዚህ ዘርፍ ማለት ነው። ሰርቲፊኬትም አለን። ቆንጆ ጎበዝ ሰራተኛ ይሄን ነገር ማየት ያለበት። እኛ ደግሞ እንሞክራለን አዳዲስ ነገር ሲኖር፣ በተለይ ፈርኒቸር ላይ አዳዲስ ነገር ከፌስቡክ ከምን ያየናቸውን ነገር ዳውንሎድ አድርገን እንሞክራቸዋለን። ሶፋዎችን፣ አልጋዎችን፣ ቁም ሳጥኖችን የከበደን ነገር ካለ ድጋፍ ያደርጉልናል። ቴክኒክና ሙያ ሰራተኞች ስታፎች መጥተው እዚህም እዛም ድረስ ሄደው ማለት ነው የቸገረን። አሁን ቶርኑ አንዳንድ ነገሮች እኛ የሌለን ማሽኖች አሉ እዛ ያለ ማለት ነው፣ እንድንጠቀም እድሉን ያመቻቹልናል። እንደ ቤታችን ነው ማለት ነው። ፓኬጆቹ መሀል አንደኛው 4ቱ ፓኬጅ ነው ድጋፍ የምንሰጣቸው። አንደኛ የቴክኒካል ስኪል ነው። ቴክኒካል ስኪል የተደራጁ ጥቃቅንና አነስተኛ ኢንተርፕራይዞች ምን መስራት እንዳለባቸው በስራ ቦታቸው ላይ በመለየት ክፍተቶቻቸውን የሚሞሉበትን አሰልጣኞቻችን በመላክ አሰልጣኞቻችን እዛ በመመደብ ያንን አገልግሎት እንዲሰጡ እናደርጋለን ማለት ነው። ለምሳሌ በጋርመንት ላይ ያሉት 4ቱ ፓኬጅ ላይ አንደኛ ፓኬጅ ቴክኒካል ስኪል ሰልጥኖ ወጥቷል፣ አጫጭር ስልጠና ወስዷል፣ ድጋፍና ክትትል ያስፈልጋቸዋል ማለት ነው። በዚህ ድጋፍና ክትትል ላይ ቴክኒካል ስኪሉን ጋፓቸውን እንሞላለን። ሁለተኛ ካይዝኑን ነው የምንለው፣ በትንሽ ቦታ ላይ ብዙ ስራ መስራት እንዲችሉ በመከፋፈል የማምረቻ ቦታ፣ የጥራት ማስጠበቂያ ቦታ እና የማሽነሮች የሚሰሩበት እና እንደዚያውም የአራቱን ፓኬጅ ስራ ላይ እናውላለን። ሌላ ቴክኖሎጂ መቅዳል እንዲችሉ በአዳዲስ ቴክኖሎጂ እንዲጠቀሙ ጋፓቸውን እንዲሞሉ እንደግፋቸዋለን ማለት ነው። ይህን የሚደግፋቸው ሰልጣኞቻችን በሙያ ደረጃ አሉ እዛ ተመድቦ በየጥቃቅና አነስተኛ ማምረቻ አካላት እና ቦታ ላይ እየሄዱ ድጋፍ ይሰጣሉ። እነሱም ደግሞ ድጋፉን ወስደው ስራ ላይ ያውላሉ። እዛ ድጋፉ የሚሞሉበት ማቴሪያል እንኳን ባይኖሩ ወደ ክልል ያመጡትና እነዛን ጥቃቅና አነስተኞችን ድጋፍ ይሰጡንትና እንዲበቁ እናደርጋቸዋለን ማለት ነው። እንደኛ ከተማ ስናይ አምናም ዘንድሮም በጣም ጥሩ ተሞክሮች አሉ። በተለይም ዘንድሮ ስናይ እቅዳችን ወደ 6050 ወጣቶችን ወደ ስራ ማስገባት ነው። ተጨማሪ እቅድ እንኳን ተጨምሮብን ወደ 6550 ወጣቶችን ወደ ስራ እናስገባለን ብለን ያቀርነው። አፈጻጸማችንን ስናይ ግን ከእቅዳችን በላይ በጥሩ ሁኔታ የፈጸምንበት ሁኔታ አለ። ይሄ በማህበር እንዲሁም በተለያየ ቦታ በቅጥር በተለያየ ቦታ ደግሞ በጊዜያዊ የስራ መስክ ባደራጅ ነው ወደ 11181 ወጣቶችን ወደ ስራ ማስገባት ችለናል። ይሄ ማለት ምንድነው? አንድ በቅንጅት መስራታችን፣ ሁለት ያሉንን የስራ አማራጮች ደግሞ አክሰሰብል አድርገን ኢቭን በብሮሸሪ አውጥተን እነዚህ የስራ እድሎች ላይ መደራጀት ይቻላል ብለን ወጣቶች ላይ
ግንዛቤ ለመፍጠር ተሞክሯል ማለት ነው። በዛ የተነሳ ያለውን ኦፕሽን አቅርበንላቸው ሁሉም በሚፈልገው ልክ የተደራጀበት ሁኔታ ነው ያለው። መደራጀት ብቻ ሳይሆን ደግሞ በተደራጁበት መስክ ውጤታማ እንዲሆኑ በጣም ተሰርቷል። ያደራጀናቸው ማህበር በተጨባጭ ስራ ውስጥ መግባት አለባቸው የሚል አቋምም ስለነበረን በየሴክተሩም በየክላስተሩም ተች ስናደርግ ነበር።